ጤና ይስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች ሁለት አስገራሚ የሆኑ መረጃዎችን ልንነግራችሁ ነው። የ65 አመቷ ኢትዮጵያዊት ማርገዛቸውን ሳያውቁ ሆዴን አመመኝ ብለው ወደ ጤና ተቋም ሲሄዱ እርግዝናና ምጥ መሆኑ ተነግሯቸዋል። ማርገዛቸውን ያላወቁት የ65 አመቷ አዛውንት ወንድ ልጅ በሰላም ተገላግለዋል። አስገራሚ ነው። ስለዚህ ዝርዝር መረጃን እነግራችኋለን። በተጨማሪ በህንድ ዝንጀሮች ለኮሮና ቫይረስ የተወሰደ ናሙና ከላብራቶሪ ይዘው ማምለጣቸው ተሰምቷል። ከዝንጀሮቹ አንዱ ይዞ ያመለጠው ናሙና ዛፍ ላይ ሆኖ ሲመገብ በቪዲዮም ተቀርጿል። እንግዲህ በዚህ መልኩ የኮሮና ቫይረስ ወደ እንስሳቶችም እንዳይተላለፍ ስጋትም ገብቷል ማለት ነው። እነዚህን መረጃዎች እነግራችኋለን። እስከ ፍጻሜው አብራችሁ ኑ። የ65 አመቷ ኢትዮጵያዊት ማርገዛቸውን ሳያውቁ ወንድ ልጅ በምጥ ተገላገሉ። ነፍሰ ጡር መሆናቸውን እስከወለዱበት ቀን ድረስ ያላወቁት የዚህ አስገራሚ ክስተት ባለቤት የ65 አመት እድሜ ባለጸጋዋ ወይዘሮ ስንዱ ሰውነት የአዲስ አበባ ነዋሪ ናቸው። ወይዘሮ ስንዱ ወንድ ልጅ ከነቃጭሉ ተገላገሉ መባል የአራሷን ጎረቤቶችና የገርጃ አካባቢ ቅዱስ ጊዮርጊስ ቤተክርስቲያን ጀርባ አካባቢ ነዋሪዎችንም አስደንቋል፣ በደስታም አስፈንድቋል ይላል ኢዚያ በዘገባው። ወይዘሮዋ በጠላና በአነስተኛ ጉልት አትክልቶችን በመሸጥ የሚተዳደሩ ሲሆኑ ከብዙ አመታት በፊት ባጋጠማቸው ውርጃ ሳቢያ ልጅ ወልደው ለመሳም ሳይታደሉ እድሜያቸው መግፋቱን ይናገራሉ። ልጅ ወልዶ ለመሳም ባለመታደላቸው ፈጣሪያቸው ልጅ እንዲሰጣቸው ሌት ተቀን ሲማጸኑ መኖራቸውንና በኋላም ተስፋ መቁረጣቸውን የሚናገሩት ወይዘሮ ስንዱ የወር አበባ ማየት ካቆምኩኝ ረጅም ጊዜ ተቆጥሯል ይላሉ። ነገሩ እንዲህ ነው። ግንቦት 16 ቀን 2012 ዓመተ ምህረት ወይዘሮ ስንዱ ሆዴን አሞኛል ይቆርጠኛል ሲሉ ወደ ስራቸው ለሄዱት ባለቤታቸው በስልክ ይናገራሉ። ባለቤታቸው የተለመደ የጨጓራ ህመም እንዳለባቸው የሚያውቁት አባወራ ፈሳሽ ነገርም አየሁ ማለታቸው ቢያሰጋቸው ጎረቤቶቻቸው ወደ ጤና ጣቢያ እንዲወስዷቸው ያሳስባሉ። ጎረቤቶችም ወይዘሮ ስንዱን ገርጃ አካባቢ ወደሚገኘው ድልፍሬ ጤና ጣቢያ ይወስዷቸዋል። ምርመራ ያደረጉላቸው ሐኪሞች ወይዘሮዋ ነፍሰ ጡር እንደሆኑና ህመሙም ምጥ እንደሆነ በማስረዳት 9 ወር ሙሉ ለምን የህክምና ክትትል እንዳላደረጉ ይጠየቃሉ። የወይዘሮዋ ምላሽ ነፍሰ ጡር መሆኔን አላውቅም ነበር የሚል ነው። በዚህ ጊዜ የድልፍሬ ጤና ጣቢያ ወደ ዘውዲቱ ሆስፒታል የላካቸው ወይዘሮ ስንዱ በሆስፒታሉ ማዋለጃ ክፍል ወንድ ልጅ በምጥ ይገላገላሉ። ይሄኔ የወይዘሮ ስንዱን ነፍሰ ጡርነት ብሎም በዚህ እድሜያቸው መውለድ ግርምት የፈጠረባቸው የአካባቢው ነዋሪዎች ሁኔታውን በስልክ ይገልጻሉ። የኢዚያ ሪፖርተር በስፍራው ሲደርስም የ65 ዓመቷን አራስና እንኳን ማርያም ማረችሽ የሚሉ ጎረቤቶቻቸውን በማግኘት እውነታውን ተመልክቷል። በአራስ ቤት ወንድ ልጃቸውን የታቀፉት ወይዘሮ ስንዱ ስለ ነፍሰ ጡርነታቸው የሚያውቁት ነገር እንዳልነበረና በአስቸጋሪ የኑሮ ሁኔታ ውስጥ የሚኖሩ በመሆኑ እስከወለዱበት ዕለት ድረስ ከባድ ስራዎችን ይሰሩ እንደነበርም ተናግረዋል። ስለ ባለቤታቸው እርግዝና የሚያውቁት ነገር እንዳልነበር የገለጹት ባለቤታቸው አቶ ሀብታሙ ገላን ሳያስቡት አባት በመሆናቸው ደስታቸውን ገልጸዋል። የተወለደው ልጅ በሙሉ ጤንነት ላይ እንደሚገኝም ልጃቸውን በስስት እየተመለከቱ ነው የተናገሩት ሲል ኢዚያ በዘገባው ላይ አስነብቧል። የእኚህን ሴት ልጅ የማግኘት ጉጉት የጎረቤቶቻቸውን ልጆች እንደ ራሳቸው ልጆች እንዲንከባከቡ አድርጓቸዋል። ከልጆች ጋር ያላቸው ቅርበትም የልጆቹን ልዩ ፍቅር አስገኝቶላቸዋል። ለዚህ ጎረቤቶቻቸው ምስክሮች ናቸው። ጎረቤቶቻቸው ወይዘሮ የሺጌታቸውና አቶ ንጉሴ መኮንን ልጅ በጣም ይፈልጉና ይጓጉ ለነበሩት ወይዘሮ ስንዱ ፈጣሪ በስተመጨረሻ ለሰጣቸው በእጅጉ መደሰታቸውን ተናግረዋል። ወይዘሮ ስንዱ የእርሳቸው የእድሜ እኩያ መሆናቸውን የገለጹት የ64 ዓመቱ ተስፋ ሊቃውንት ተስፋ መስፍን ደግሞ በዚህ እድሜያቸው መውለዳቸው የፈጣሪ ድንቅ ስጦታ ብለውታል። የሴት ልጅ እድሜ የመውለድ እድልን የሚወስን አንድ መስፈርት ስለመሆኑ የሕክምና ባለሙያዎች ይናገራሉ። የሴቶች ከፍተኛ የመውለድ እድል በ10ዎቹ መጨረሻና በ20ዎቹ መገባደጃ መካከል ሲሆን በ30ዎቹ እድሜ ላይ የማርገዝ እድል ማሽቆልቆል እንደሚጀምር ይጠቀሳል። በ45 ዓመት እድሜያቸው የመራባት ችሎታ በጣም እየቀነሰ የሚመጣ በመሆኑም ለአብዛኛዎቹ ሴቶች ማርገዝና መውለድ የማይቻል እንደሆነ ጥናቶች ያሳያሉ። ይሁን እንጂ ከመቶ አንድ የሚሆን እርግዝና በ50ና ከዚያ በላይ የእድሜ ክልል ባሉ ሴቶች ሊያጋጥም እንደሚችልም ነው ጥናቶች የሚጠቁሙት። በቅርቡ ህንዳዊቷ የ73 ዓመት የእድሜ ባለጸጋ መንታ ልጆችን መውለዳቸው፣ በናይጄሪያም የ68 ዓመት ሴት በተመሳሳይ መንታ ልጆችን መገላገላቸው ዓለምን ያስደመሙ ዜናዎች ነበሩ። በሀገራችን በኢትዮጵያም ደግሞ የ65 ዓመቷ ኢትዮጵያዊት ማርገዛቸውን ሳያውቁ በምጥ ወንድ ልጅ መገላገላቸው ተሰምቷል። እንኳን ማርያም ማረችዎት።
ሌላኛው አስገራሚ መረጃ ደግሞ በህንድ ዝንጀሮች ለኮሮና ቫይረስ የተወሰደ ናሙና ከላብራቶሪ ይዘው ማምለጣቸው ተሰምቷል። በህንድ አንድ የህክምና ተቋም የላብራቶሪ ባለሙያው ላይ ጥቃት የፈጸሙ ዝንጀሮች ለኮሮና ቫይረስ ምርመራ የተዘጋጁ ናሙናዎች መውሰዳቸው ተገልጿል። የአካባቢው ባለስልጣናት ለመገናኛ ብዙሃን እንዳስተዋወቁት ዝንጀሮቹ በተቀናጀ ሁኔታ በላብራቶሪ ሰራተኛው ላይ ጥቃት አድርሰው የኮሮና ቫይረስ የምርመራ ናሙናዎቹን ይዘው አምልጠዋል። ኡታር ፕራዲሽ በሚገኘው ሚሩት የህክምና ኮሌጅ ነው ክስተቱ ያጋጠመው። ከዝንጀሮቹ አንዱ ይዞ ያመለጠው ናሙና ዛፍ ላይ ሆኖ ሲመገብ በቪዲዮ ተቀርጿል። የሆስፒታሉ ኃላፊዎች ከቫይረሱ ተጠርጣሪዎች በድጋሚ ናሙና ለመውሰድ መገደዳቸውም ተሰምቷል። የህክምና ባለሙያዎቹ ምናልባትም ተጠርጣሪዎቹ በቫይረሱ ተይዘው ከሆነ ወረርሽኙ በዝንጀሮች አማካኝነት የበለጠ እንዳይስፋፋ መስጋታቸውን UPI ዘግቧል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።